ተነስቷል ተነስቷል፣ የመቃብር ደጃፍ ተከፍቷል፣ ድንጋዩ በሩ ተንከባሏል። ከፈኑ ብቻ ነው አስክሬኑ የታል? እውነትም ኢየሱስ ተነስቷል። ባሉስቲ ተናገሩ፣ ጉዳያችሁን ተናገሩ። ምን ይዛችሁ መጣችኋል? ከማከላችሁ ሰላም ርቆ ቂም በቀል ለብሳችኋል? እስቲ በሉ ጉዳያችሁን አምጡት በአደባባይ፣ እስቲ ተናገሩት። ቂም በቀልን አጥፉና ጉዳያችሁን በአደባባይ ተነጋግራችሁ በደሉን ከበደለኛው እንለይ። እስቲ ተናገሩ። እንግዲህ ክቡር ዳኛ፣ ጉዳይ ይሄ ነው። በዘር የሌለብንን ጥቃት ለትውልዴ ልታወርስ ትዋት ቀን ከሌት ከምኞቷ በክፉ መሻቷ ቄ መንደሩ ልታበላሽ በክፉ ትምህርቷ ተክብዬ ምግባራን ባየው ስራዋን ብለካ ስራዋን ትታ ውጭ ቆሚ ሴትነትን አቀጫጪ ምግባረ ብልሽ ሆኗል ትምህርቷ። ክቡር ዳኛ፣ ነገ ዛሬ ሳይል አሁኑኑ ችግራችንን ይፍቱ። እሜቴ ምን ትያለሽ? ቢማርከኝ ውበት ግርማው ራሴን ሰጠው ልከተለው አመፃይን ትቼ ለሱ ክብር ፍቃዱን ልፈጽም ሰው ተለተል እቴ ተክብላ ምግባሬን ብታየው ስራ የሆነባት ከቃል በላይ እንዲህ ያደረገሽ ስውሩ ሚስጥር እንዲያው ምንድነው እስኪ ከናገር ካሉ ዘንዲያ እንኳንስ ተጠይቄ ድሮም በይበይ ይለኛል የነካኝ ፍቅር መቼ ዝም ያሰኛል። ከአመድ ከትቢያ ከሙታን ሰፈር ከወደግኩበት ከኃጢአት ባህር እኔ ለማዳን ከሰማይ ወርዶ ህይወቱን ሰጠኝ በመስቀል ሞቶ። ብዬ ብላቸው ችሎታው ፍቅሩ ክብሩ ታያቸው አይደለም እንዴ? ዋላ አደራለና ልባቸው ተነካ በዚህ ፍቅር ፋና ዛሬ ማረጌ ክብሬ ሳይሉ ለነካቸው ፍቅር ምላሽ ሰጡ። ስንክሳር በዛብኝ ህይወቴ መረረ ሀዘን መከራዬ በእጥፍ ጨመረ እያለ የሚቆዝም ትውልድን ለማደር ወጣ ከኔ ጋር ይዘን አዲስ ለሁለታችሁም የሚበጀው ፍቅር ነው እንጂ ሰላም ነው እንጂ ጠብ ምን ያደርጋል? ሰላም ፍጠሩና አብራችሁ ሁኑ። በአዲስ ኪዳኑን ለሁሉም ስበኩ። አሜን አሜን። አባት አሜን አሜን። ታይኛች ምስክርነቴን ይዤ እመጣለሁ። ዳኛ ማሽም አልሰማሽም አልሰማሽ ተሸንፏል እኔስ ኢየሱስን አግኝቼ ወስቴ ፎይ ብሏል ልቤ መረፍ ብሏል አይታየኝ አይታየኝ ሰብሉ እኔ ከመስኩትን ምን አለ ቢያይልኝ ሰብሉ እኔ ያየሁትን
ምናል ቢቀምስልኝ የሰው ሁሉ እኔ ቀመስኩት ልዩ ነው ሰላሜ ሰላሜ ልዩ ነው ረፍቴ ኢየሱስ ሲገባ ከቤቴ ሰከነ ሕይወቴ ልዩ ነው ሰላሜ ሰላሜ ልዩ ነው ረፍቴ ኢየሱስ ሲገባ ከቤቴ ሰከነ ሕይወቴ ልዩ ነው ልዩ ነው ሰላሜ ልዩ ነው አዎ ሰላሜ ልዩ ነው ልዩ ነው ሰላሜ ለዩ ነው ሰላሜ ሰላሜ ለዩ ነው ረፍቴ ኢየሱስ ገባ ከቤቴ ሰከነ ሕይወቴ ለዩ ነው ሰላሜ ሰላሜ ለዩ ነው ረፍቴ ኢየሱስ ገባ ከቤቴ ሰከነ ሕይወቴ ተሸንፏል እኔስ ኢየሱስን አግኝቼ ወስቴ ፎይ ብሏል ልቤ መረፍሏል ኢየሱስ ነው ናፍቆቴ ናፍቆቴ ሲገለጥ በሕይወቴ ማለዳ ስነሳ ደስታዬ ሁልጊዜ ናፍቆቴ ውበት ደምግባቴ ጌታ ነው የኔስ በረከቴ ማለዳ ስነሳ ደስታዬ ሁልጊዜ ናፍቆቴ ውበት ደምግባቴ ኢየሱስ ነው የኔስ በረከቴ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ። ጫነው አስክሬኑ የታ እውነትም ኢየሱስ ተነሳ